እየተጠናቀቀ ባለው የ2013 በጀት ዓመት ከ476 ቢሊዮን ብር በላይ ተበጅቶ ወደ ተግባር የተገባ ቢሆንም በጀቱ ዓመቱን መጨረስ አልቻለም። በወቅቱ ለበጀቱ ዝግጅት ታሳቢ የተደረጉ የማክሮ ኢኮኖሚ ሁኔታዎች ተለዋጭነትን ታሳቢ ያደረገ ሲሆን የታየው የኢኮኖሚ ተግዳሮቶች ተጨማሪ በጀትን የሚጠይቁ ሆኖ ተገኝቷል። በሚኒስትሮች ምክር ቤት ጸድቆ በሕዝብ ተወካዮች ምክር ቤት በዝርዝር የታየው የተጨማሪ በጀት የውሳኔ ሀሳብ ምክንያቶቹ በዝርዝር ተቀምጦበታል። የበጀት ጭማሪው አስፈላጊነት ለተጨማሪ በጀቱ መሰረታዊ መነሻ ከውጭ የሚገኘው ቀጥታ ድጋፍ በመቀነሱ ምክንያት በሀገር ውስጥ ቀጥታ ብድር መሸፈን በማስፈለጉ በሰሜኑ የሀገራችን ክፍል ሕግን ለማስከበር ከተወሰደው እርምጃ ጋር ተያይዞ የተከሰቱ ወጪዎች በድርቅ ለተጎዱ፣ ለተፈናቀሉና ለተመላሾች እርዳታ፣ ለኮቪድ-19 ወረርሽኝ መከላከል፣ ለማዳበሪያ ድጎማ፣ ለማዕድንና ኤነርጂ ሚኒስቴር ለአቅም ግንባታ ፕሮጀክትና የማጠባበቂያ በጀት በማለቁ በቀጣይ ለሚያስፈልጉ ወጪዎች መጠባበቂያ በጀት መመደብ አስፈላጊ ሆኖ ተገኝቷል። ለ2013 በጀት ዓመት የቀረበው ተጨማሪ የ26.4 ቢሊዮን ብር በጀት 25.8 ቢሊዮን ብሩ ለመደበኛ ወጪ ሲሆን 600 ሚሊዮን ብሩ ደግሞ ለካፒታል ወጪ ታሳቢ የተደረገ ነው። በድልድሉ ትልቁን ድርሻ ከያዙት ውስጥ ለዕለታዊ እርዳታ 9.3 ቢሊዮን ብር፣ ለመከላከያ 6 ቢሊዮን ብር፣ ኮቪድ-19 ያስከተለውን ተጽዕኖ ለመቋቋም 2 ቢሊዮን ብር፣ ለማዳበሪያ ድጎማ 2 ቢሊዮን ብር፣ ለመጠባበቂያ በጀት 6.3 ቢሊዮን ብር የሚለው ይገኝበታል። የበጀት ጉድለቱን ለመሸፈን 26 ቢሊዮን ብር ከሀገር ውስጥ ቀጥታ ብድር የሚሸፈን ይሆናል። የምክር ቤት አባላቱ የበጀት ድልድሉ ከዋጋ ግሽበት አንጻርና ተያያዥ ጥያቄዎች አንስተው ማብራሪያ ተሰጥቶበታል። ያለኝ ስጋት አሁን ያለውን የዋጋ ንረት እንዳያባብስ የሀገር ውስጥ ብድር ከየት ነው የምንወስደው የሚለው መብራራት አለበት የሚል ሀሳብ ስላለኝ ነው። በተጨማሪም የሀገር ውስጥ ብድሩ ከተወሰደ በኋላ የዋጋ ንረቱ እንዳይባባስ ምን ጥንቃቄዎችን ለማድረግ ታስቧል? ተጨማሪ ወጪ የዋጋ ግሽበትን የሚያባብስ እንዳይሆን በጥንቃቄ የተሰራ ነው። ከዚህ በፊቱ የገንዘብ ሚኒስቴር በቸገረው ቁጥር ከብሔራዊ ባንክ በቀጥታ ድጋፍ ገንዘብ የሚወስድ እንዳይሆን የዘመነ በገበያ የሚመራ የግምጃ ቤት ሰነድ ገበያ እንዳደራጀን ይታወቃል። የፋይናንስ ተቋማትም በስፋት ይሳተፉ ይገኛሉ። የንግድ ባንክም ጨምሮ ሌሎቹ የግል ባንኮችም ይሄ ዘመናዊ በገበያ የሚመራ ገበያ ስለሆነ ተሳትፏቸው እየተጠናከረ መጥቷል። አሁንም በአመዛኙ ይህንን ተጨማሪ ወጪ ከሀገር ውስጥ ብድር ስንል የዋጋ ግሽበትን እንዳያባብስ ኢኮኖሚው ካመነጨው ገንዘብ በገበያ በግምጃ ቤት ሰነድ ለማሟላት ነው ያሰብነው። በግጭቱ ምክንያት ጉዳት የደረሰባቸው ክልሎች አሉ። ግጭቱ በተፈጠረበት ክልል ብቻ ሳይሆን አጎራባቸው ሆኖ ክልል አፋርና አማራ ክልል ላይ የደረሰው ችግር አንደኛ በጸጥታው ምክንያት ከፍተኛ የሆነ ችግር ደርሰዋል። ሁለተኛ ደግሞ በሕክምና ዙሪያ ላይ በአብዛኛው ችግር የደረሰውን ሲያገለግሉ የነበሩ ክልሎች በመሆናቸው የደረሰውንም ችግር ለፌደራሉ መንግስት የጠየቁበት ሁኔታ አለና ይሄንን አካቷል። በሱስ ላይ የተሰራው ስራ ምን እንደሚመስል ማብራሪያ እንዲሰጥበት ስለፈለኩ ነው። አመሰግናለሁ። ጉዳት የደረሰባቸውን ክልሎች በተመለከተ በርካታ ስራዎች ስንሰራ ቆይተናል። ለምሳሌ የሴክተር መስሪያ ቤቶች እንደ ጤና ጥበቃ ያሉ ተቋማት የተጎዱ የጤና ተቋማትን፣ አላቂ እቃዎች ያልነበራቸውን ተቋማት በማደራጀት በመደገፍ ተገቢውን አገልግሎት የሚሰጡ ሲያደርጉ ቆይተዋል። ይሄ አሁንም ተጠናክሮ የሚቀጥል ነው የሚሆነው። የትግራይ ክልልን መልሶ በመገንባት ረገድ ሰፋ ያለ ከልማት አጋሮች ጋርም በጋራ እየተዘጋጀ ያለ ፕሮግራም አለ። ይሄ የትግራይ መልሶ ግንባታ ፕሮጀክት የሚባለው ይሄ ፕሮጀክት በቅርቡ ከልማት አጋሮች ጋር ከጨረስን በኋላ በይፋ መንግስት የሚገልጸው ይሆናል። ምክር ቤቱ በቀረበው የተጨማሪ በጀት የውሳኔ ሀሳብ ላይ ከመከረ በኋላ በሙሉ ድምፅ አጽድቆታል። በሌላ በኩል የህዝብ ተወካዮች ምክር ቤት በመደበኛ ስብሰባው በፌዴራል ድጎማ በጀትና የጋራ ገቢዎች ክፍፍል ስነስርዓት ተቋማዊ አደረጃጀትን ለመወሰን የወጣውን ረቂቅ አዋጅ ላይ መክሯል። ረቂቅ አዋጁ ቀደም ሲል በህገ መንግስቱ የተቀመጠውን ጥቅል ሀሳብ ተከትሎ በፌዴሬሽን ምክር ቤት በሚወጣው የበጀት ድልድል ቀመር መሰረት ይከፋፈል የነበረውን ድጎማ በአዋጅ እንዲደገፍ የሚያደርግ ነው። እስካሁን ባለው ሁኔታ በዚህ መልኩ በዝርዝር ህጎች
እየተመረ አይደለም እንደዚሁ ቀመር ይዘጋጃል በፌደሬሽን ምክር ቤት በዛ መልኩ ሲሄድ ነው የነበረው አሁን ዘርዘር ያለ አዋጅ በመውጣበት ጊዜ የድጎማ በጀት ክፍፍሉ የጋራ ገቢውም እንደዚሁም የድጎማ በጀቱ ራሱ ልዩ አላማ ያለውና ጥቅል አላማ ያለው በሚል ለሁለት ተከፍሎ ነው ያለው ከዚህ ቀደም በቀመር የሚከፋፈለው ጥቅል አላማ ያለው ብቻ ነው የጀነራል ፐርፐስ ግራንት የምንለው አሁን ልዩ አላማ ያለውንም በዚህ መልኩ አካቶ የህግ ማቀፍ ኖሮት በዚህ መልኩ እንዲመራ ስለተፈለገ ነውና ከዚህ ቀደም ዝርዝር አዋጅ የለው የፌደራል መንግስት የድጎማ በጀትም ሆነ የጋራ ገቢዎች ለክልሎች የሚከፋፈልበት መንገድ ወጥነትና ቅንጅት የጎደለው እንደሆነ በጥናት ተለይቷል። በዚህም ክፍፍሉ ሚዛናዊና ውጤታማነት ላይ ክፍተቶች እየተስተዋለበት መጥቷል። ክፍተቶቹን ለመቅረፍ እንዲችልም መደበኛ የተቀናጀ አሰራርን ተግባራዊ ለማድረግ አዋጁ የሚያግዝ ከመሆኑም በላይ ከተለመደው አሰራር በተጨማሪ ልዩ የበጀት አደላደልም እንዲኖር ያደርጋል። ይህም በቀጥታ ሊውል ለሚገባው የሥራ አይነት ተለይቶ ለክልሎች የሚከፋፈል በጀት አለ ማለት ነው። አጁ አሁን ያለው የበጀት ድልድል ላይ ለውጥ ሊያመጣ ይችላል ወይ? የሚለውጠው ነገር ሊኖር ይችላል። ለምን እነዚህ ጉዳዮችን በተመለከተ አሁን ቀመሩ ባይዘው አሁንም ይዘጋጃል። እስካሁን እየሰራበት ያለው የድጎማን በተመለከተ 2010 ላይ የወጣ ቀመር ነው። የጋራ ገቢን በሚመለከት 2011 የወጣ በፌደሬሽን ምክር ቤት የተዘጋጀ ቀመር አለ ማለት ነው። አሁን ደግሞ ሪቫይዝ ይደረጋል ማለት ነው። ሪቫይዝ ሲደረግ ለውጦቹን ሊያመጣ ይችላል የሚል እምነት አለኝ። ምክር ቤቱ በዚህ ረቂቅ አዋጅ ላይ ከመከረ በኋላ በሁለት ተቃውሞ በአንድ ድምጽ ተአቅቦ በአብላጫ ድምጽ አጽድቆታል።